ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዞተር አርብ እና እሁድ ቀርባል። ሸገር ሼልፍ በሸገር 102.1 አንተ ነመስከረም ማለቃ በሌለው ደማቅ ሰማያዊ ከሩቅ ያለው ጋራ ተነክሮ ሐምራዊ በሰላይ ደመናው እንደ ጥጥ ተነድፎ የተራራቀ ያንዣብብ ተቀጥፎ አንተ ነመስከረም የሐምሌን ጨለማ የነሐሴን ዝናም የሻርከው አንተ ነ በብርሃን ፈገግታ በክረምቱ ወራት ሰማዩን ያስጌጠው የማርያም መቀነት በቀለም ያበደው ጤዛው ነካክቶታል መሬቱ ላይ ለቆ በቀይና ቢጫ መስኩ ተለቅልቆ ወንዝና ጅረቱ ድንጋይና ፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ እንቁጣጣሽ አንተ ስሞታ የበዛ ለሰው መታሰቢያ ውበት የምትገዛ በሽቱ መዓዛ ለውጣው አመቱ ይታደስ ያረጀው ፍጥረት ሌላ ይሁን ከምረው ዘመኑን ካበው ባመት ባመት ቦሩ ደረጃ ፍጥረት ይጓዙበት ፍየሎች ይዝለሉ ቅጠል ይበጥሱ ከተሰደዱበት ወፎች ይመለሱ ይልቀሙት ይስሩ ቤታቸውን ይስፈሩበት ዛፉ የደስደስ ያሰሙ ንቦች ይራኮቱ ይንጠራሩ አበቦች ይንኩ ይከፈቱ እንቦሳና ግልገል በሜዳው ይፈንጩ ከብቶች ሳሩን ይንጩ ሕፃናት ይሩጡ ይሳቁ ይንጫጩ ዛፎች ይተንፍሱ የነፋሱ ጠረን ይሰራጭ በቦታው ያውደው አገሩን አደይ አበባን የመስቀል ዳመራ ጠረንህ አልባብ ነው አየር የጠራ የአገር ልብስ አንተን ነጭ እንደ በረዶ ሰው የሚያጌጥብህ ጥበብህን ወስዶ ቡቃያን እሸት ጓሚ የበሰለ አረንጓዴ ልብስ በጌጥ የተሳለ ጥቁር አረንጓዴ ቢጫማ አረንጓዴ ያተር አረንጓዴ ቅጠል አረንጓዴ ቀለም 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 የሚስተካከልህ የሚያስንቅህ የለም።